በኑሮ ውድነት ምክንያት ለከፋ ማህበራዊና ኢኮኖሚያዊ ችግር መዳረጋቸውን የደብረ ብርሃን ከተማ ነዋሪዎች ተናገሩ። የሰሜን ሸዋ ዞን ንግድና ገበያ ልማት መምሪያ በበኩሉም ችግር የተፈጠረው የኢኮኖሚ አሻጥር በማጋጠሙ ነው ብሏል። ገበያውን ለማረጋጋትም የመሰረታዊ ፍጆታ እቃዎችን በተመጣጣኝ ለማቅረብ እየሰራ መሆኑንም መምሪያው ጨምሮ ገልጿል። ለዓለም ለይኩን ዝርዝሩን አዘጋጅቶታል። መፍትሄ ያጣው የኑሮ ውድነት እለት በእለት እየተባባሰ በመምጣቱ ሸማቹን የከፋ ችግር ውስጥ ከቶታል። በተለይ ደግሞ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ህይወት በፈተና የተሞላ ሆኗል። ከዛሬው ባሰ ደግሞ የነገው የከበደ ይሆናል የሚለው ስጋትም ተጭኗቸዋል። የሚመለከተው አካል ፈጥኖ ይድረስልን የሚል ጥሪም ከዚያም ከዚህም መሰማት ጀምሯል። ዳቦ እንኳን በአሁን ሰዓት ገዝተው መብላት የአንድ ሰው ችግር አይደለም፣ የህዝብ ችግር ነው። ሁሉም ሰው ይኸው ጤፍም ገዛው፣ የቤት ኪራይ አለ፣ የልጅ ትምህርት ቤት አለ። አሁን የልጅን ትምህርት ቤት ፍላጎት ማሟላት አቅቶኝ ትምህርት ቤት አቋርጣለች። ለምን ምን ልቋጥርላት? እማዬ ይህን ስሪልኝ ነው የምትለኝ። ምን ልስራላት? በጣም ከባድ ነው። ልንኖር አልቻልንም እና መንግስት አስተያየት ቢያደርግልን እያንዳንዱን ገቢዎችን ሆኖ አይተው ያለውን ነገር ቢያስተካክሉልን እኛ ደስተኞች ነን። እማዬ ይህን ቋጥሪልኝ፣ እኔ ደግሞ ላለመቋጠር በቃ ምን ልቋጥርላት? በፊት ፍርፍርም እንደምንም አደርግላት ነበር። አሁን ግን ያ ማድረግ አቅቶኛል። የድሃ ኑሮ እኮ በጣም ነው የሚያሳዝነው። በጣም ቁርስ ተበልቶ እራት የሚደገምበት ቦታ አልመሰለኝም። በአሁኑ 100 ብር ሰርቻሉልህ ልጆቼ። ታዲያ አሁን 1 ሊትር 5 ሊትር 900 ብር 8 ከ50 ገዝቼ ማለት ነው። ያንን አሁን ሰርቼ ለልጆቼ ልብስ አለ፣ ምን አለ፣ ከዛ በታች ሆድ አለ። እንዴት ነው የሚኖረው? ከእኛ በታችስ ያሉት ሰዎች እንዴት ነው የሚሆኑት? እኔ ለእኔ ብቻ ሳይሆን እኮ ለህዝብም ነው። ሸማቹም ኑሮን ለማሸነፍ አቅሙ የፈቀደውን ሁሉ እያደረገ ነው። በዚህ ከቀጠለ ግን የማይቻልበት ደረጃ ላይ ይደረስና ችግሩ የከፋ ይሆናል ይላሉ ነጋዴዎች። ለዚህ ማሳያው ደግሞ በሸማቹ ላይ የተፈጠረው ብሶትና የስሜት ለውጥ ነው። ነጋዴዎቹም ግልጽ ባልሆነ ምክንያት ከዋና ማከፋፈያው ከፍተኛ የዋጋ ጭማሪ እየተደረገባቸው መሆኑን ይገልጻሉ። ቢያንስ እየቀነሰ ባለበት ወቅት ነው በአንድ ጊዜ 50 ብር ምናምን ምናምን እየጨመረ 900 ብር የደረሰ ማለት ነው። ስለዚህ ይሄ ደግሞ የመካዘን ችግር መካዘን ላይ ስላለ እንጂ ከውጭ እንደገባ አይሸጥልንም እኮ። አሁን ለኛ ከውጭ ቢገባ ቀጥታ ተሳቢው እኮ ይቆም ነበር፣ ከተሳቢ ለኛ ነበር እስከ ዛሬ የሚቀርበው ማለት ነው። አሁን ግን ያ ነገር የለም። ስለዚህ ችላ ያለው መንግስት ነው። መንግስት ጣልቃ ገብቶ ቢያስተካክለው እንደኔ ደስተኛ ነኝ። ምክንያቱ በቃ እኛ የምናውቀው ነገር የለም። አሁን ከዛ ከሚመጣበት ቦታ ከቀን ወደ ቀን ጨመረ ነው። አሁን እንደሚባለው ነገር ከሆነ ይያዛል እዛ ስቶር ይገባል፣ ይቆያል። ከቆየ በኋላ ደግሞ ዋጋ እየጨመሩ። የሰሜን ሸዋ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ኃይሌ ዳኛቸው በተለይ በቅርቡ የተፈጠረው የዋጋ ንረት ከሚመለከተው አካል ጋር መገምገማቸውን ገልጸው መፍትሄ የሚሰጥ ግብረ ኃይልም ተቋቁሞ ወደ ስራ ገብቷል ብለዋል። ችግሩ ምንጭ ከመሰረቱ መቀረፍ አለበት የሚል የጋራ ግምገማ፣ ይሄ ከአማራ ክልል ንግድና ገበያ ልማት ቢሮም ጋር ተነጋግረናል። ከሚመለከታቸው የፌዴራል አመራሮችም ጋር ዛሬ መረጃ ተለዋውጠናል እና የሚያሳየው በዋናነት ኢኮኖሚ አሻጥሮች እንዳሉ ያመላክታል። በትክክልም መፍትሄ ይመጣል ብለን እናስባለን። ምክንያቱም አሁን ባለው ተጨባጭ ሁኔታ የተለየ ፍላጎት የለም፣ አልጠየቅንም። ብንጠይቅም የተለየ የማምረት አቅም እስካልጨመረ ድረስ አታገኝ። ግን አሁን ያለው ምርት እስካሁን ባለው ተጨባጭ ሁኔታ ያለውን ማህበረሰብ መመገብ የሚችል እንደሆነ ይታወቃል፣ ይታመናል። መሬት ላይ ያለው እውነት እሱ ነው። የተቀናጀ ግብረ ኃይል አቋቁመን አስተማርተናል። ይሄ ግብረ ኃይል በዋናነት ይህን ስራ መስራት አለበት። የተከሰተውን የኑሮ ውድነት በጊዜያዊነትም ቢሆን ለማረጋጋት ዞኑ በዝቅተኛ ዋጋ የፓልም ዘይት ማስገባቱን ጠቁመዋል። ለምሳሌ ለእኛ አሁን እንደ ለሰሜን ሸዋ ወደ 754 ሺህ ሊትር የሚሆን የፓልም ዘይት ተመድቦልናል። እሱን አሁን እያስገባን ነው። ዛሬ ይገባል፣ እሱን እናሰራጫለን። ሰሞኑን የሚገባል፣ እሱን በፍጥነት እንዲገባ ከአምባሳል የንግድ ስራዎች ድርጅት ጋር ተነጋግረን እያስገባን ያለነው ይህን እያስገባን ለህብረተሰቡ ተደራሽ እናደርጋለን ማለት። የንግዱ ማህበረሰብ አላስፈላጊ ግርግር በመፍጠር ሸማቹን ከመበዝበዝ ሊቆጠብ እንደሚገባም ኃላፊው አሳስበዋል።